ሳመት የተደረገሯን አርሶ አደር አሊ ዘገየን የሽብርተኛው የተነግ ቡድን በግብርና ስራው ላይ ሳለ ተሰረበት አሯሩጠው ደፍተው እንደጁን ጆሮ ዛት አይጭረቻው ነው የገደሉት። ሄደው ያው ጨርቁን እንጂ ሌላ ያለው ጨርቅን አያገኙት ሌላ ያለው። ሶስት ወንድ ልጅ አንድ ሴት ልጅ አለው እንዲሁ ቀረው። መራሮቻቸውንም እንደገደሉባቸው አርሶ አደሮቹ ተናግረዋል። ወንድሜ ሙቶ አገኘሁት። ተዛ ተነስቼ ጦሩ ገባሁ። ተጦሩ ብመጣ ሹሮቅል ጨውቅል ምጣሪ ብንመጣ አገራችን ላይ እሾጎራ የሚባለው አገር አራት ምጣር ተጥዶ የገበሬውን እህል እንዲያህያ ጭርስርስ አድርገው በልተው እንዲሁ አስቀርት። ለመጨረስ ነው እንጂ የመጣ ነው ልተቀረማ የለ ብሎት ዲሃ የምትሆን አናልፍም እንጨርሳለን ብሎ የሚባል ቃላት ብቻ ነው የሰጡት። ተዘዋዲ ኦቶማቲክ አድርገው በሰጅ ጥይት ቅንጭላቱ የአሸባሪው የህወሓት ኃይሎች ሰርገው ገብተው ለጥቂት ቀናት በቆዩባቸው የደቡብ ወሎ ዞን ውረባቡና ተወለደሪ አካባቢዎች ንብረት ከመዝረፍ ጀምሮ ንጹሐን አርሶ አደሮችን በመግደል የብዙዎችን የደስታ ኑሮ ወደ ሀዘን ቀይረውታል። በወረባቡ ወረዳ 018ና በሌሎች ቀበሌዎችም ከ24 በላይ ንጹሐን ነዋሪዎችን ገድለው ቤተሰብም ተበትኖ በርካታ ህጻናትን ያለ ወላጆቻቸው አስቀርተዋቸዋል። በዚሁ ቀበሌ ገላና አካባቢ ነዋሪ የሆኑት ወይዘሮ ጦይባ መሐመድ የአራት ልጆች አባት የትዳር አጋራቸው በአሸባሪው ኃይሎች የተገደለባቸው ሲሆን አስከሬኑ እንዳይቀበር በመከልከልም አውሬ አስበልተው የግፍ ጥግን ፈጽመዋል። መንግስታዊ ቡድን ሆኖ ማያውቅ እንኳን ሌላ ነገር ገበሬ ነው። አረም ነው የሄደው። ልጆቹን ይዞ በሮቹን ይዞ ከብት አሰረበት አሯሩጠው ደፍተው እንደጁን ጆሮ ዛት አይጭረቻው ነው የገደሉት። ሄደው ያው ጨርቁን እንጂ ሌላ ያለም ጨርቅን አያገኙት ሌላ ያለም ይበላው የለም አልቻልም። አልዶሉንም አላስነሱም። ወንድሞቹ በዛ ቢሄዱ በዚህ ቢሄዱ አልዶሏቸው ገደለው። ጅብ አስበሉ ገለው። መራሩ ገበሬ ተግብርናው በቀል ሌላ አያውቅም። ሌላ ነገር አያውቅም። ሌላ ነገር የሚያውቀው ነገር የለም። እንዲ አስቀሩኝ። የአሸባሪው ኃይሎች የተኩስ ሩምታ ሲከፍቱባቸው መኖሪያቸውን ለቀው እንደተሰደዱ የሚናገሩት ሌላኛዋ ኗሪ አንሻ ሰይድ በጊዜው መሸሽ ተስኗቸው ቀርተው የነበሩ አቅመ ደካማ እናታቸው በህወሓት ኃይሎች ተገድለው አስከሬናቸውም የመቀበር እድል እንዳያገኝ ሆኗል። በጣም ተኩስ አበዙብን። እኛ ሸምጠን አለፍን። እናቴ ግን ትልቅ ትል ሰው ነበረች እና እኛ ህጻን ልጅ ይዘናል ወደ ጎርባ ገባን። እሷ ተኋላ ቀረችብን። ከዛን ሰዓት በጣም አፍነውን ነበርና እኛ እየተጨናነቅን እናታችንም ተገንጥላ ቀረች። ወዲያ ወደ ጎረምቴ ወደ ቢስቲማ ተቃናን። እኛ እዚህ እንደወደቀች ነገሩን። ስንመጣ ተተረጋጋ ሙታ ጅበልቷት ብቻ ከባር ልብሷንና አንዳንድ አጥንት ልብሷ ጋር ነው ያገኘ ነው። ከባድ ነው ብቻ። ሁለተኛን ስንመጣ ያ መቀለባችን ይሄ ነው። ይሄ ከዚህ በታች የሚታየው ነው። ያ ሁሉ ነገር ወድሞ ነው ያገኘ ነው። ይባስ የእናታችን ደግሞ አላውቅም ሆን ከባድ ፈተናና ሀዘን ነው የደረሰብን። ሌላኛው የአሸባሪው የህወሓት ኃይሎች ወንድሙን በስድስት ጥይት ደብድበው እንደገደሉበት የሚናገረው አርሶ አደር ሰይድ የሱፍ ታጣቂዎቹ ማንንም ሳንመርጥ ሁሉንም እናጠፋለን እያሉ ይዝቱ እንደነበርም ይገልጻል። ዝም ብሎ ነው የገደሉት። ሲጠይቀው እዛው ባጠገቡ ሸሸግ ብዬ እኔ ጎን ተኝቼ ነበረ። ከረመ ጌሾ ውስጥ ቅጠል ውስጥ እኔ ሲጠይቁት ደሃ ነኝ ምንም መማድ የለሁ ምን ብላችሁ ትገሉኛላችሁ ብሎ ሲላቸው አማራ ክልልን እንጨርሳለን፣ አማራ ክልልን ለመጨረስ ነው እንጂ የመጣ ነው ልተቀረማ የለ ብሎ ሲሉ ደሃ የምትሆን አናልፍም እንጨርሳለን ብሎ የሚባል ቃላት ብቻ ነው የሰጡት። ተዘዋዲ ኦቶማቲክ አድርገው በሰጅ ጥይት ቅንጭላቱን መቱት። ንጹሐንን ከመግደልም በተጨማሪ የአርሶ አደሩን ቤት ንብረት እንደዘረፉባቸውና እንስሳቶቻቸውንም እንደገደሉባቸው አርሶ አደሮቹ ተናግረዋል። ወንድሜ ሙቶ አገኘሁት። ተዛ ተነስቼ ጦሩ ገባሁ። ተጦሩ ብመጣ ሹሮቅል ጨውቅል ምጣሪ ብንመጣ አገራችን ላይ እሾጎራ የሚባለው አገር አራት ምጣር ተጥዶ የገበሬውን እህል እንዲያህያ ጭርስርስ አድርገው በልተው እንዲሁ አስቀርተውን ሜዲያው ላይ ጥለውናል። የሞትን ነገር ምን ታወቁታላችሁ? አብዱ ኢብራሂም የሚባለውን ሰውዬማ ቶ በሬውን ርድ ያድርገው ጠበቁት። የኔን መጥተው እኔ በክት ይበላሉ አላልኩም። ተመልሼ ባየው በልተውታል። ተዛ በኋላ እህል የቆመውን እህል ወላሂ እኔ እስላም ነኝ የቆመውን እህል አንድ ምንም የለም። እንዲህ አህያ ነው ግንጭረው ነክሰው የረገረጉት
የሚና ያመጡበትን ቶ የበስኩትን ነገር የሱቅን ነገር የሃይላንድ ነገር ሂዶ መታየት ይችላል። አሁን ረጀት የውጭ ሰፋ ሽርጥ ይሄ የገበሬ ሱሪ ይነሳላብ ዲያው እንዲሁ ስለቀረ እናንተ መታችሁ ስለጠየቃችሁ በጣም አመሰግናለሁ። አሁን ወስደዋል፣ ምንጣፉ ወስደዋል፣ ብርን እየበረበሩ ወስደዋል። ዘረፋቸው በከባድ ሁኔታ በጎን ይታኮሱ በጎን ጀሌያቸው ይዘርፋል። ግመል አቅርበዋል። የሀገራችን ግመሎችን በርካታ ግመሎች እንደጠፉ ቀርተዋል። አሁንም በነዛ እየጫኑ ነው የሄዱት። 18 ሺህ ብር እኔ ቤት ገብተው ወስደዋል። ልብሴን 3 ኮንበርታ 4 ጃኬት አንድ አግድሞሽ ወስደውብኛል። በመከላከያ ሰራዊት በልዩ ኃይሉና በሚሊሻው እንዲሁም በህዝቡ የተቀናጀ ማጥቃት በርካታ የአሸባሪው ኃይሎች ሲደመሰሱ በቆዩባቸው ጥቂት ቀናት ግን ከ24 በላይ ንጹሐን ነዋሪዎችን በግፍ መጨፍጨፋቸውንና የሸሹት ኃይሎች ደግሞ የአርሶ አደሩን ንብረት ዘርፈውና አውድመው መሄዳቸውን የወረባቦ ወረዳ ዋና አስተዳዳሪ አቶ ካሊድ መሐመድ ገልጸዋል። ከበርበሪ ሽሮ ሊጥ ያልደረሰ በቆሎ ሳይቀር የዋደመበትና ከፍተኛ ጉዳት ያደረሰበት ሁኔታ ነው ያለው። እንደውም የተደበቁ ብሮችና በተለይ ማህበረሰባችን የውጭ ሀገር ቤተሰቦች ልጆች ምናምን ስላሉት ንብረት እቃ ነበሩት ከውጭ ሀገር የመጡ እቃዎች፣ እነሱም በሙሉ ሳያወጣው የዋደመበት ሁኔታ ነው ያለው። መጠቀም የሚችለውን መያዝ የሚችለውን ያው መጫን የሚችለውን በግመል የጫነበትና የሸሸበት ሁኔታ ነው ያለው። መውደም የሚችለውን ደግሞ ቦታው ላይ አታክልቶችንም ቢሆን እነዚህ ማንጎ፣ አቮካዶዎችን፣ ቃሪያ የሚደርሱ ቲማቲሞች ሳይቀሩ ቦታው ላይ በሙሉ እናንተም እንዳያችሁት የዋደመበት ሁኔታ ነው ያለው። በሰው ህይወትም ላይ ቢሆን ንጹሐን ዜጎችን አላግባብ የገደለበት ሁኔታ ነው ያለው። ምንም የማይመለከታቸው በእድሜያቸው ወጣት የሆኑ ህጻናት ልጆችንም ጭምር የገደለበት ሁኔታ ነው ያለው። በትንሽ እንኳ 018 ቀበሌ በገባበት ከሶስት ጎጦች ወደ 14 የሚሆኑ ሰዎች የሞቱበት ሁኔታ ነው ያለው። ሌሎችም ቀበሌዎች ላይ እንደዚሁ ነው። በጥቅል ወደ 24 አካባቢ ከኛ ህይወታቸው ምንም ከምንም የማይገናኙ አርሶ አደሮች፣ ህጻናት፣ ወጣቶች የሞቱበት ሁኔታ ነው ያለው። የአሸባሪው የህወሀት ኃይሎችን ጥቃት ሸሽተው የነበሩት የተሁለደሪና የወረባቦ አካባቢ ነዋሪዎች አሁን ላይ ወደ ቀያቸው የተመለሱ ቢሆንም ቤት ንብረታቸው ከመዘረፍ አልፎም አብዛኞቹ የትዳር አጋራቸውና ቤተሰባቸው በአሸባሪው ኃይሎች ስለተገደሉባቸው ልጆቻቸውን ለማሳደግ ብሎም ህይወትን ለማስቀጠል የወገንን አፋጣኝ ድጋፍ ይሻሉ። ለኢቲቪ ይመር አደም ከወሎ ግንባር።